ሪሌቲቭ አቶሚክ ማስ የአቶሞቹ ሪሌቲቭ ማስ እንስቲ ይህንን ከማየታችን በፊት መጀመሪያ ሪሌቲቭ ማስ ማለት ምን ማለት እንደሆነ መጀመሪያ እኔ ለምሳሌ አንድ ኪሎግራም ትማትን መዝኑ ብንባል ወይም አንድ ኪሎ ግራም ለመግዛት ወደ ገበያ ብንሄድ አስመዝንን ነው የምንገዛው ይህንን ለመመዘን በአንደኛው ባላንስ። አንድ ኪሎ ግራም የሚመዝን ስታንዳርድ ዩኒቱ ይቀመጣል ይሄኛው እኩል እስኪሆን ድረስ የቲማቲም ፍሬ ይጨምራል ማለት ነው ሶ አሁን ሁለቱ የቲማቲሙ ክብደት እና የዚኛው ስታንዳርዱ ክብደት እኩል ሲሆን አንድ ኪሎ መዘን እንለን ስለዚህ ይሄኛው ስታንዳርድ ዩኒት ይባላል የቲማቲሙ ክብደት ሪሌቲቭ ማስ ይባላል ማለት ነው ስለዚ ማስ ኦፍ ቶሜቶ ኮምፐርቱ ዋን ኪሎግራም ስለዚህ የቶማቶ ወይም የትማትም ማስ ሪሌቲቭ ነው ማለት ከማን ጋ ነው ጋነው የተወዳደረው አንድ ኪሎግራም ከሚመዝን ስቶን ጋርለስለዚህ ይሄንን ስታንዳርድ ዩኒት እንላለን ማስ የምንለካበት ስለዚህ ከዚ ጋ ነው ሪሌቲቭ የቶሜቶን ማስ የለካ ነው ለ ስለዚህ ይሄ ሪሌቲቭ ማስ ነው የኛው ስቶኑ ደግሞ ስታንዳርድ ዩኒት ነው ማለት ነው ማስ የምንለካበት ለምሳሌ የአተሙን ማስ ይህን ባላንስ በመጠቀም መለካት እንችላለን ካን ሜር ማስ ኦፍ አናተም ዩዚንግ ስ ባላንስ እንችላለን ወይ አንችልም ምክንያቱም አተም በጣም ትንሽ ነው እንግዲህ በጣም ታይኒ ፓርቲክል ነው አተም ደግሞ ስታንዳርድ ዩኒት የምንጠቀመው ትልልቅ ማስ ወይም ትልልቅ ክብደት ላላቸው ነገሮች ነው ስለዚህ አተሙን በዚህ መልኩ ወይም በስታንዳርድ ዩኒት መለካት አንችልም ስለዚህ ይሄ ስለማይሆን ወደ ሪሌቲቭ አቶሚክ ማስ ዩኒት ወደምንለካበት መንገድ እንገባለን ማለት ነው አተሙ በጣም ትንሽ ስለሆነ በባላንስ መለካት አንችልን አልኮዝ አተም ቬሪ በዚህ ባላንስ አተምን መለካት አንችልም ታዲያ እንዴት የአተሞችን ማስ መመዘን እንችላለን ለምሳሌ ስቲ ካርብንን ካርበን 12 የተባለበት ምክንያት ካርበን አቶሚክ ማሱ ወይም የማስ ነምበሩ 12 ስለሆነ ነው ይህንን ካርበን 12 ይህ ባላንስ ላይ ብናስቀምጠው በሁለቱም ባላንስ በኩል በዚህኛው በቀኝና በግራ በኩል ብናስቀምጥ ባላንሱ አቶኢክልብሬም ነው የሚሆነው ምክንያቱም ተመሳሳይ ካርበን ነው ተመሳሳይ ክብደት አለው ነገር ግን ይህ ካርበን 12ን ለ12 ባካፍለው ይህን ካርበን ትልቭ ወይም አስራ ሁለት አቶሚክ ማስ ያለውን ካርበን ለ ሁለት ባካፍል እያንዳንዱ አንድ ዩኒት ይኖረዋል ማለት ስለዚህ ይህንን እዚኛው ለባላንስ ባስቀምጥ አሁንም እኩል ናቸው ማለት ነው ለ ለአስራ ሁለት ዩኒት ስናካፍል እያንዳንዱ አንድ ዩኒት ነው ማለት ነው ስለዚህ ስቲል ይሄ ካርበን አስራ ሁለት አተምና አስራ ሁለት ኦፍ ካርበን ኢኩል ናቸው ምክንያቱም እነዚህ 12 ሁለቱ ዩኒቶች ናቸው ወይም እነዚህ 12 ዩኒቶች ከአንድ ካርበን አተም ጋር ይኩል ናቸው ምክንያቱም አንድ ካርበን አተም 12 12 ነው ማሱ ስለዚህ ይሄንን አንድ ካርበን አተም ለ12 እናካፍልና የነዚህ የ12 ዩኒት ድምር ከአንድ ካርበን አተም ጋር ይኩል ነው ስቲል ባላንሱ አት ነው ማለት ነው ስለዚህ አንድ ካርበን አተም ከ ሁለት ዩኒት ጋር ይኩን ነው ማለት ነው አንድ የአንድ ካርበን አተም ማስ ከ ዩኒት ጋር ይኩል ነው ማለት ወይም የ ዩኒቶቹ ማስ ድምር ውጤት ጋር ይኩል ነው ማለት ነው ስለዚ ማስ ኦፍ ዋን ካርበን አተም ስኳልቱ ኢትስ የአንድ ካርበን አተም ማስ ከ ሁለት ዩኒቶቹ ጋር ይኩል ነው ማለት ስለዚህ የአተሞችን ማስ ለመለካት ይሄንን ስታንዳርድ ዩኒት ኦፍ ካርበን እንጠቀማለን ማለት ነው የማንኛውም አተም ማስ እንደ ላይ እንደተባባል ነው አተሙ ማሱ በጣም ትንሽ ስለሆነ ይሄንን ስታንዳርድ ዩኒት እንጠቀማል ስ ለምሳሌ የኦክሲጂን አተም ማስ መፈለግ ብንፈልግ ወይም ማወቅ ብንፈልግ ከካርበን ጋር ከዚህ ከካርበን ስታንዳርድ ዩኒት ጋር እናወዳድራል ለምሳሌ አሁን የኦክስጂን አተም ከ ሁለት ዩኒት ኦፍ ካርበን ጋር ብናወዳደር ኦክስጂን ሄቪየር ነው ምክንያቱም ኦክጂን አቶሚክ ማሱ 16 ነው ስለዚህ ይሄ ሁለት ነው ስለዚህ ከኦክስጂን ጋር ኢኩል እንዲሆን ወይም የኦክስጂን አቶሚክ ማሱ 16 እንዲሆን እዚ አራት ዩኒት ኦፍ ካርበን ያስፈልገናል ማለት ነው ስለዚህ ኦክስጂን አቶሚክ ማስ 12 ስደመር 4 ስንት ነው ከ16 አቶ ማስ ዩኒት ጋር ይኩል ነው ማለት ነው እዚህ ጋር በሰማያዊ ከለር ያደረኩት አራት ዩኒት ኦፍ ካርበን ተጨማሪውን ለማሳየት ነው ስለዚህ አንድ ኦክጂን አተም ከ16 ዩኒት ኦፍ ካርበን ጋር ይኩል ነው ማለት ነው ለሌላ አተሜን በዚህ መልኩ እንደ ስታንዳርድ ዩኒት አርገን የካርበንን እንጠቀማለን ምክንያቱም አሁን ለምሳሌ ትልልቅ ማስ ያላቸውን ለመለካት ኪሎግራም ነው ረፈረንሳችን በተመሳሳይ መልኩ ለአተሞች የካርበንን ስታንዳርድ ዩኒት እንጠቀማለን ለምሳሌ አንድ ኪሎግራም ማለት አንድ ሺ ግራም ነው እንደምንለው አተሙን በዚህ በካርበን ዩኒት እናወዳድር ና አቶሚክ ማሱን እንለካለን ለዚህ ማስ ኦፍ ዋን ኦክሲጂን አተም ስ ዩኒትስ ኦፍ ካርበን ለሌላ ኤሌመንት ብነ ሶዲየምን ብንመለከት አቶምክ ማሱ 23 ነው በተመሳሳይ መልኩ ማስ ኦፍ ዋን ሶዲየም አተሚዝ ኳልቱ 23 ዩኒትስ የአንድ ሶዲየም ማስ የአንድ ሶዲየም አተም ማስ ከ23 ዩኒት ጋር ይኩል ነው ማለት ስለዚህ የአንድ ሃይድሮጂን አተም ማስ ከአንድ ዩኒት ኦፍ ካርብን ጋር ይኩል ነች ማለት ነው ስለዚህ ሪሌቲቭ አቶንክ ማስ ኦፍ ኦክጂን 16 ዩኒትስ ቢካዝ ይሄንን ሪሌት ያደረግነው ከ

አቶሚክ ማስ ዩኒት ምን ማለት እንደሆነ እኒ አሁን ሪሌቲቭ አቶሚክ ማስ አይተናል ምክንያቱ የእያንዳንዱን አተሙን ማስ ከካርበን ማስ ጋር ሪሌት ስለምናደርግ አቶሚክ ማስ ዩኒት ማለት ምን ማለት ነው ስ የመጀመሪያውን ምሳሌ ደግመ እንጠቀም አንድ ካርበን አተም ከ12 ዩኒቶች ጋር ይኩል ነው ምክንያቱም አንድ ካርበን አተም 1 12 ማስ ነንበር አለው ይህን 12 ማስ ነንበር ለ12 ስናካፍል እነዚህን ሁለት ዩኒቶች እናገኛቸዋለን 1 2 3 4 5 6 ስለዚህ አቶሚክ ማስ ዩኒት የምንል እች አንዷን ፓርት ብንወስዳት አንዷን ብንወስዳት ከ ዩኒቶቹ አንዷን ብንወስዳት አንድ አቶሚክ ማስ ዩኒት ይባላለች ሲንግል ዩኒት ኦፍ ካርን ከ ዩኒቶች አንዷ አቶሚክ ማስ ዩኒት ትባላለች ወይም አንድ አቶሚክ ማስ ዩኒት ስለዚህ ኦክስጂን 1ስራ 6ድስት ዩኒት አለው ማለት 1ስራ 6 16 አቶሚክ ማስ ዩኒት አለው ማለት ነው። ከዚህ ከ12 ዩኒቶች አንዷ አቶሚክ ማስ ዩኒት ትባላለች ማለት ነው። አንድ አቶሚክ ማስ ዩኒት ማለት አንድ 12ኛው ካርቦን ማስ ጋር ወይም አተም ማስ ጋር ኢኩል ነው ማለት ነው። ስለዚህ አንድ አቶሚክ ማስ ዩኒት ማለት አንድ 12 የካርበን የካርቦን አተም ማስ ነው ማለት ነው። ምክንያቱም ካርቦን አተም 12 ዩኒቶች አሉ አንድ ካርቦን አተም ከ12 ዩኒት ጋር ይኩል ነው ስለዚህ ከነዚህ አንድ 1 ተኛ አንድ አቶሚክ ማስ ዩኒት ይባላል ስለዚህ ኪሎግራም የክብደት ወይ የማስ ስታንዳርድ ዩኒት እንደሆነ ሁሉ አቶሚክ ማስ ዩኒት የአተሞቹ ስታንዳርድ ዩኒት ነው ስለዚህ ኪሎግራም የማስ ስታንዳርድ ዩኒት እንደሆነ ሁሉ አቶሚ ማስ ዩኒት ማስ ዩኒት ኦፍ አቶሚክ ማስ ስለዚ ፔሪዮዲክ ቴብላይ ኤሌመንቶችን ማሳቸው ለምሳሌ ካርበን ትል ካርበን አቶሚክ ማስ ዩኒቱ 1 ነው ማለት ነው ኦክሲጂን 16 አቶሚክ ማስ ዩኒት ሶዲየም 23 አቶሚክ ማስ ዩኒት እንላለን ስለዚህ ያንዳንዱ ኤሌመንት በአቶሚክ ማስ ዩኒት የሚገለጸው ሜሪንግ ስታንዳርድ ዩኒት ስለሆነ ነው ለትልልቅ ማስ በአይናችን ለምታዩ ትልልቅ ነገሮች ክብደታቸውን በኪሎግራም እንደምንመዝን ሁሉ የአተሞችን ክብደት በአቶሚክ ማስ ዩኒት እንለካለን ካርብን 12 አቶሚክ ማስ ዩኒት ነው ናይትሮጂን 14 አቶሚክ ማስ ዩኒት ነው ሃይድሮጂን አንድ አቶሚክ ማስ ዩኒት ነው ሃይድሮጅን እንግዲህ አንድ አቶሚክ ማሱ አንድ ነው ስለዚህ መለኪያው አቶሚክ ማስ ዩኒት ስለሚሆን አንድ አቶሚክ ማስ ዩኒት ይኖረዋል ስለዚህ ሪሌት ማስ ስ ኤክስፕሬስ አቶሚክ ማስ ዩኒት ስለዚህ አሁን ፕሮቶን ማስ ነንበሩ አንድ ነው ማለት አንድ አቶሚክ ማስ ዩኒት ነው ማለት ኤሌክትሮን ማሱ ኦልሞስት ነግጀብል ነው ማለት የለም ማለት ስለዚህ ዜሮ አቶሚክ ማስ ዩኒት ማለት ዜሮ ያው ምንም ማስ ነግልጀብል ማስ አለው ማለት ነው ኒውትሮን አንድ ማስ አለው ማለት ዩኒት ዩኒቱ አንድ አቶሚክ ማስ ዩኒት ነው ማለት ስለዚህ አቶሚክ ዩኒቱ አቶሚክ ማስ እና አቶሚክ ማስ ዩኒትን በዚህ መልኩ እንረዳለን ማለት ነው አሁን ከፕሮቶኑ በጣም ትንሽ ሳይዝ ነው ያለው ፊግር ላይ እንዳያቸው ፕሮቶኑ በጣም ትንሽ ነው ይሄንን ን በማይክሮስኮፒ ፕሮቶኗን ማየት አይቻለም በጣም ትንሽ አሁን ለምሳሌ ይህንን አተምን አንድ ኳስ ሜዳ ስቴዲየም ነው ብላቸው አስቡት አተም ለምሳ አተማ ትንሽ ነች ግን እናንተ ስቴዲየም ነች ብላቸው አስቡ ትልቅ ኳስ መጫወቻ ስቴዲየም ነው ብንል አተሙ እዛች መሀል ላይ አንድ አተር ፍሬ መሀል ላይ ብታስቀምጡት ማየት ትችላላችሁ በፍጹም እንደዚህ ነች ማለት ነው ፕሮቶን በሁሉም ኤሌመንቶች ውስጥ ያለ ፕሮቶን ተመሳሳይ ነው በመጠን ሳይሆን ቻርጅ ስላል ለምሳሌ አሁን ካርብን ስድስት ፕሮቶን አለው ፖዘቲቭ ነው ኦክሲጅን ስምንት አለው ፖዘቲቭ ነው በማንኛውም አጠም ውስጥ ያለው ፕሮቶን ተመሳሳይ ነው በምን በቻርጁ ፖዘቲቭ ቻርጅ ስለሆነ ግን የኤሌክትሮንን ሳይዝ ብናይ በሁለ ሺ ጊዜ ታንሳለች ማለት ነው ከፕሮቶን ሳይዝ የኤሌክትሮን ሳይዝ ብናይ ከሁለት ሺ ጊዜ በታች ነች ማለት ነው ወይም ሁለት ሺህ ጊዜ ታንሳለች የኤሌክትሮን ከፕሮቶን ግን የአተም አውተር ሳርፌስ ላይ ስለሆነ የምትኖረው ኤሌክትሪሲቲን ጄኔሬት ታደረገ አሁን እጃችሁን በደንብ አንትን ብላችሁ ራብ ብታደርጉ እና ያን የሆነ ቁራጭ ወረቀት ብታስነኩት ኤሌክትሪሲቲን ጄኔሬት ያደረገል ምክንያቱም ሳርፌስ ላይ ኤሌክትሮን ስለሚኖር ወይም ፀጉራችሁን በስክሪቶ በደንብ ታሹትና ሞክረው ትንሽ የወርቀት ቁራጭ ላይ ብታስጠጉት ወረቀቱን ፒክ ያደረጋል ምክንያቱም ኤሌክትሮን ጀኔሬት ስለሚያደርግ ኦልዌይስ ሁሉ ጊዜ ኤሌክትሮኗ የአተም ሳርፈስ ላይ ስለሆነች በቀላሉ ኤሌክትሪስቲን ጄኔሬት ማድረግ ትችላለች ማለት ነው ከዚህ ትምህርታችን ቀጥለን አቶሚክ ነንበር እና ማስ ነንበር ምን እንደሆነ እናያለ አሁን ይሄንን አቶሚክ ማስ ነንበርን ካየን በኋላ ትንሽ ስለ ፔሪዮድክ ተብል የሆነ እውቀት እናገኛለን